አባቴ እንግዲህ በህይወት የለም አስተዋውቃችሁ ነበር ግን በህይወት የለም ካንድ ከ6 እስከ 7 አመት በፊት ነው ያረፈውና ፈርስት ዴት እንደሚባለው ነውና ፈርስት ዴት ያስቀ ፈርስት ዴት ወጣን ወክ ያረግ ነበርና ድንገት እንደዚህ በሚናልፍበት ቦታ ላይ ታችንን سنናስብ ሁሉ ነገር ጥለን እንደምንይ سنናስብ ለሰዎች ቀና እንሆናለን የሚል አስተሳሰብ አለኝና ሁሉም ሰው ቢያስበው ቢያስባለው ጥለን እንደምንይ ቀመር የሰራንበት ብዙ ነገር ያረግንባቸውን ነገሮች ነገ ከነጎዳ ቢሊየነር ብንሆን ምን ብንሆን ባንም ደረጃ ጥለን እንደምንይ سنናስብ ለሰዎች መልካም እንሆናለን ብያስባለውና ሁሌም መሞቴን አስባለሁ የሆነ ሰው የዋል ያስብለው የሚችለው ነገር ምንድነው እስኪ አሁንስ ፍቅረኛ አለ ወይ ምንድነው ስራ አዩ ዩ ጋይስ እንዴት ናችሁ ቤተሰቦቼ ሳምንት እንዴት ነበር ሳምንቱ አሪፍ እንደነበረ ተስፋ አረጋለሁ እንግዲህ ያው ኮሚኒቲ ላይ ባስቀመጥኩላችሁ መሰረት አብዛኞቻችሁ እንግዲህ ጥያቄ የተወሰኑ ጥያቄዎች አንድ 250 67 አካባቢ ጥያቄ ጠይቃችሁኛል ያው እንግዲህ ከነሱ ውስጥ ትንሽ በጣም በብዛት ተመሳሳይና ተቀራራቢ የሆኑ ጥያቄዎችን ነው ስጠይቁኝ የነበረውና 50 ሺህ መግባቴን ማስመልከቶ እንግዲህ ስለኔም የማታውቁ ሰዎች ካላችሁ ስለኔ ማንነትም እንድታውቁ አውቅ የምትፈልጉትን እንድመልስላችሁ ተዘጋጁ ጥያቄዎች ውስጥ እንግዲህ ተውስ መራርጬ ተከስቻለሁ ያ እንግዲህ ሰላም እንዴት ናችሁ የዩ ቤተሰቦች ብዙ ጥያቄ ተጠይቋል ከዛ መሃል እንደ ምርጫ በየያስኩትና አንዳንድ ያልተደጋገመ ጥያቄ እንዳያይቼ እኔ ይዤላችሁ ነው የቀረብኩት ደና አርጌ አፈታላችኋለሁ የወንድሞቼን እንግዲህ ተበቀለላችኋለሁ እና እኔ ነው የምጠይቀው ጥያቄዎች እንዴ አንዳንድ ምን አለ ግን እንደዚህ የሚጨንቅ አይመስልም ነበር ግን ከበደ ያጣ ትንሽ ከብዳል ጥያቄዎቹ ደግሞ አልማራችሁኝም ያያችኋቸው እኔ ደስ ብሎኛል ደሳስ የሚል ጥያቄ ያለውና ግን ቀደም ተከተል አላስከተል ዝም ብዬ ነው የጀመርኩትና የመዘገብኩት ስልኬ ላይ ይዤ ነበር ስክሪንሾት እና በዛ ማለት ልጀምር ወይስ የምትናገረው ነገር አለ ቅድሚያ የለም ግን 50 ሺህ በመግባታችን ያው በጣም ደስ ብሎኛል ክበሩልኝ ለማለት ወዳለው ቤተሰቦቼ ይሄ ባለፈው እንደተናገርኩት የኔ ብቻ ልፋት ሳይሆን የናንተም የማበረታታት ውጤት ነውና አመሰግናለሁ ጎንበስ ብዬ ማለት ነው አመሰግናለሁ እሺ እንኳን ደስ አለ ለከ እንደ 30 ደግሞ 50ንም ብናከብረው ደስ ይለን ነበር ግን ያው ሁሉ የውሃው የምኑ ነገር አለና እኔ ልጅ እሺ አለል ብታረግልኝ ጥያቄዎቹን ደስ ይለኛል እሺ ወንድሜ መጀመሪያው ልጀምርለትና ለቤተሰብ ስንተኛ ልጅ ነህ ይላል የመጀመሪያው ጥያቄ ለቤተሰቤ ሁለተኛ ልጅ ነኝ አሁን ላይ ግን ቤት ውስጥ ያለሁት ከቤት ውስጥ ደግሞ የመጀመሪያ ልጅ በሚለው ቤት ውስጥ ካሉት ውስጥ በታላቅነት እኔ ነኝ ግን ለቤተሰቡ ሁለተኛ ልጅ ነኝ ስንት እህትና ወንድም አለ አስተዋውቀን ይላል ስንትና እህትና ወንድም አለ ያው እኔ መቁጠር አልፈልግም እነሱ እህትና ወንድሞች አሉኝ ያው እህትና ወንድሞች አሉኝ አስተዋውቀን ለሚለው ግን አው ዝም ብዬ ለማስተዋቂያል ጀስት አስተዋውቃቸዋለሁ ግን ያው ቪዲዮ ከኔ ጋር ብዙ ረጅም እንዲሰሩ አላደርጋቸው ምክንያቱም ይሄ ቪዲዮ ሲሰራ በጣም ብዙ ሰው ትኩረት ተስባለ አይን ውስጥ ተገባለ ምናምን ነገርና ወንድምናቶቼ ደግሞ እንግዲህ ጎበዝ ተማሪዎች ናቸው እና ፈጣሪ ይጠብቅልኝ እነሱ አሁን ወደ ግቢ የሚገቡ አሉ እንደገና ደግሞ ወደ ግቢ የምትገባ ማለች ከዛ በተጨማሪ ደግሞ አሁን 11 ምናምን ነው የሚማሩ አሉና እነሱን የሶስት አይን ውስጥም ላለማስገባት ለማስተዋወቅ ያው አስተዋውቃቸዋለሁ ግን ቪዲዮ የሆነ ደረጃ ላይ ይድረሱና በትምህርታቸው ከዛም በኋላ ኮንፈርታቸውን እንትን ካሉ በኋላ መስራት እንጀላለን ማለት ነው አብረን ከአይቶቼ ጋር ምንድነው ስራ አዩ ስራዬ እንግዲህ ያው የአንድ የውጪ ድርጅት ላይ ሰራለሁኝ ከዛ በተጨማሪ በግሌ ደግሞ የምንቀሳቀሳቸው ነገሮች አሉ ልክ እንደ አድቨርታይዚንግ ምናምን ነገሮችን ያው በግሌ ደግሞ ሞካከራለሁ እነሱን ሰራለሁ እሺ እዩዬ ካንተ ፍቅር ይዞኛል ሳይ እንደግታለሁ ምን ይሻላል ለበናደ አታጅጎርሙኛ ወደልኩ ጥያቄ ነው ማለት ጥያቄም አይደለም ግን ብቻ በዚህ ላይ ምን ትላለህ
እንግዲህ ያው አይታወቅም ሰው በተለያየ አጋጣሚዎች ልትወድ ትችላለ እኔም በተለያየ አጋጣሚዎች የተለያየ ሰዎችን ወድጃለሁና ያው ደስ የሚል ነገር ነው ሰው መውደድ በተለይ መወደድ ደግሞ እንግዲህ የፈጣሪ ጸጋ ነው እግዚአብሔር ያክብረልኝ እንግዲህ ምንም ችግር የለውም እናወራለን ለማውራት ከሆነ እኔ ያው ማውራት ነው የምፈልገው መውደውን ሰውና ማውራት የሚፈልግም ካለ ቴሌግራም ላይ አለ ኢንስታግራም ክፍት ነው ያው አወራለሁ ኢጎ የለብኝም ኩራት የለብኝም ደስ ይለኛል እናት አባትህን አስተዋውቀን ይላልተው እዛ ያንድ ሰው ጥያቄ ላይ ነው እስካሁን ዋው እናትና አባቴ ያው ይሄን ለመናገር ትንሽ ይከብዳል እናትና አባስተሉ አባቴ እንግዲህ በህይወት የለም አስተዋውቃችሁ ነበር ግን በህይወት የለም ካንድ ከ6 ከ7 አመት በፊት ነው ያረፈውና አባቴ አሁን ላይ በህይወት የለም እናቴ አለች አሳደገችኝ እናቴ ብዙ የለፋችብኝ እናቴ ያው እሷን እንግዲህ ቀስ ይያሉ ወደፊት የማስተዋውቃችሁ ይሆናል በዚህ ነለፈው እና እንድያቄ ቀስ ይሁሉን ባንድ አይገለጽም ቀስ እየተባለ ስለሆነ የእናትና አባት ጥያቄ ነው አሁንም ድጋሚና እሺ ምንድነው የሚለው ጥያቄ እናትና አባት በህይወት አሉ ወይ ተመረቀሃል ስራስ አገኘ ወይ በተመረክበት ፊልድ በተረፈ በርታ ጠንክር እኛ ኢትዮጵያውያን ከጎን ነን ይላል ጥያቄ ነው ይሄ ማበረታታት ማለበት እንደ ጥያቄ እናትና አባት በህይወት አሉ የሚለው አሁን መልሷል ከዛ በኋላ ግን በተማርክበት የትምህርት ዘር በዛ ሙያ ላይ ነው እየሰራ ያለው የሚለውንም ስለስራም ትንሽ ገለጻ አድርጋል ስለዛ በተማርኩበት አይደለም የተማርኩት ኢንጂነሪንግ ነው አሁን መስራው ግን ያውና ከሳይንስ እና ቴክኖሎጂ ጋር በተያያዘ ያው ካልጅነቴም ይሁን ነገሮች መጎርጎር ስለመወድና ስለመጎረጎር ስለነበርኩኝ ፈተናት ወዳደረ ምናምን ከተመረኩኝ በኋላ ያው ቴክኖሎጂ ላይ እየሰራው ነው ያለው ታውን ላይ በቴክኖሎጂ አይነት ነገር ነው ስራው እና እሱ ነው እየሰራ ያለው ህይወት ላንተ ከባድ ቻሌንጅ የሆነብህ ምንድነው እና የተደሰትክበት ቀን መሽ ነው ይላል ማለፍ አይቻልም እሺ በህይወቴ በጣም ከባድ ቻሌንጅ ያው እንግዲህ ከቤተሰቦች ጋር በተገናኘ እኛ ቤት ውስጥ በተደጋጋሚ ነው ቤተሰቦቼን ያጣው ማለት ይችላል እንግዲህ ሀያቴ ከሞተች በኋላ ከዛ የሆነ ከስድስት ወር ምናምን በኋላ ድጋሚ ሀያቴ ምናምን ነገር እንደዚህ አይነት አልና የሆነ ሰዓት ላይ ላይክ ምንድነው ፈጣሪ ምናምን ነገር በዬ በጣም ታማር ነበርና ያ ደግሞ እንደዚህ በተደጋጋሚ ቤተሰቦቼን ተስሉበት የነበረው ምክንያት በጣም ለኔ ቻሌንጅ ነበር ቶሎ ቶሎ አዘን ውስጥ መግባት ለኔ በጣም ከባድ የነበረበት ጊዜ ነበር ግን እግዚአብሔር ይመስገን ጓደኞች አሉ በጣም ምርጥ ጓደኞች እንግዲህ ፋዘር ሲያርፍ የ12ኛ ክፍል ተማሪ ነገር ነበርኩኝ የሆነ ግንቦት ምናምን ነገር ላይ ነውና የዛኔ ጓደኞቼ በጣም ቤስት ምላቸው ጓደኞች አሉ ጎበዝ ተማሪ ናቸው ትምርታቸውን ተተው እኔ ለማጽናናት ላይክ ቤት ድረስ ይመጡ ነበር ኤቭሪዴ ማለት ነው ላንድ ለ15 ቀን ያው የሰው ፍቅር ይስጣችሁ ነው የሚባለውና ለ15 ቀን ሴት ወንድ ሳይል ሁሉም ማለት ይችላልላችሁ አሁን የተለያየ ሀገር ላይ ነው ያሉት ቤት ድረስ እየመጡ ሲያጽናኑኝ ነበርና ሱ ዋው በዛ ልፍ ያለው እኔ ማካቹ ያያችሁ አመሰግናለሁ እናንተ ብርታቶች ይያችሁ በጣም አመሰግናለሁ ማልማል የተደራረባለው ግን ጥያቄ ተደጋገመ ግን እሱን አስተካክሎ ደግሞ ሌላ ማዲስ ጥያቄ ስላለው ነው አሁን ይሄኛው ጥያቄ ለቤት ሰብ ስንተኛ ልጅ ነህ ይላል ተመልሷል እሱ ተመልሻለሁ ለተኛ ትምርት ቤት ማይረሳ ገጠመኝ ፍቅረ እና ይሄ አንድ ነው ማይረሳ ገጠመኝ አንድ ነው ከዛ ፍቅረኛ አለ ይላል ደግሞ እዛ አያይጂ ልጠይቅና መረዳ ተመልሳል ፍቅረኛ አለ ከዛ የሚያዝናና ነገር ምንድነው ከዛ ባላደረኩት የምትለው ጊዜ እና የተደሰትበት ጊዜ ከትምህርት ቤት የማይረሳ ገጠመኝ በኤሌመንተሪ ደረጃ በጣም ብዙ አሉ በተለይ በጣም የሚያዝናናኝ ካስተማሪ ጋር ተጣልቼ በጣም በቃ አፍልቼ ነው የሚባለው አፍልቼ ካስተማሪ ጋር ተጣልቼ ሙሉ ደብተሬን ወስዶብኝ ሎከር ውስጥ አስቀምጦ ነበርና በዛ ሰዓት በቃ ምንዴ ልማር ግማሽ ሴሚስተር አልፏል ምናምን ነገርና በቃ አሰቃየኝ 15 ቀን ሽማግሌ ልኬ ምናምን ያረኩበት በጣም ማረሳው ነው ሌላ ዩኒቨርሲቲ ላይ ደግሞ አለኝ ገጠመኝና እሷ መጨረሻ ላይ ላውራ ዩኒቨርሲቲ ላይ እንግዲህ ያው የፍቅሩን ማስተካከል ሊመልስ ስለሚችል ልጅቷ ከኔ አንድ ባሽ ነገር ከፍትላለች ነገር ልጅቷና
አፍሉካን ለባለባለን እንደዚህ በአይን ምናም ነገር እንተያያለ እና የሌለ በጣም እንትን ተባባለንና የሆነ ስልክ ምናም ነገር ከየት እንደመጣች አላቅ ስልክ ከዛ ወራችኝ ከዛ መለስኩላት ከዛ በቃ እንደዚህ ማውራ ጀመርና ለምን አንገናኝ ምናም ነገር ተባብለን ፈርስት ዴት እንደሚባለው ነውና ፈርስት ዴት ያስቅ ፈርስት ዴት ወተን ወክ ያረግ ነበርና ድንገት እንደዚህ በመናልፍበት ቦታ ላይ ፔስ ቤት አለና ፔስ ማለት ፕሌይስቴሽን ቤት አለና እዛ ፕሌይስቴሽን ቤት የተወሰነ ሁለት ቀን ሶስት ቀን ምናም ገብቻለሁ ከልጆቹም ጋር ያው በሶስት ቀን በአራት ቀን ውስጥ ጓደኞቼ እዛ ስለሚጫወቱ ተግባብተናል ከልጆቹ ጋርና ልጅቷ ምን እንደሆነ አላቀም አየድን ይያለ ፒኤስ ቤቱን አይቼ ፒኤስ ስል እጄን ይዛኝ ወደ ፒኤስ ቤቱ ገባች እኔ ምንሽ ነው በቃ ወይ አታቀም ፒኤስ ወይ እንዳሳያት ነው ምናምን ነገር ብዬ ዝም ብዬ ተከትያት ገባውኝና ፒኤስ ቤት ሁለታችንም ቁጭ አለን ዳኛ ነን ስንል ሁለት ልጆች ነበሩ እነሱ ተነሱና አወጡልን ከዛ ገባን ሰላም ተባባልን የቤቱን ልጅ አቋዋለሁ ምናምን ነገር ከዛ ጭዌው ጀመረ ይላል ማለት ነው ገና ዘይ ጀመር ጨዋታው ላታርጋ አንድ ቁጥ ከታታቻለ ገዛ ቤት ስለነበረ ሰዎች በዛ ጀመሩ ገዛ አቃል በቃትም ትንሽ እንትን እንዳልን ላታርጋ ከተታታቻለ ደገመች ገዛ ልጁም ፒኤስ ነው ያጫውተው ከጓደኞቼ ጋር ገብቼ ነበርና አጠገቤ ነው ቁጭ ያለው እንዲነጋኛል ጎል በገባ ቁጥር እንደዚህ ነጋኛል ከዛ በቃ ነው ያላበኝ ደቂቃው የሆነ 7 ደቂቃ ነበር የሚደረገው የሆነ 7 ደቂቃ 6 ደቂቃ ልጁ ለካ 10 ደቂቃ አርጎታልና የሆነ ደቂቃ አልከብለው ጎል ይዘንባል አለው ልጅ ይነጋኛል ጎል ይዘንባል ይነጋኛል ጎል ይዘንባል ከዛ እንደምንም ብዬ የሆነ አንድ ጎል አገባውና አራት አንዳለ ከጨውታው አራት አንዳለ ከ ቤቱ መሳቂያው እንኩኝ ገዛ ልጅቷን በቃ ጣለዋል አለኝ ዱርዬ ናት ምናምን ተከታያዘ ማደገኛ ናት ብዬ አልኩኝና ከዛ ለካ ግን መጨረሻ ላይ ሳጣራ ልጅቷ የቤት ልጅ ናትና ከወንድሟ ጋር ቤት ውስጥ ሲውሉ ፒኤስ ነበር የሚጫወቱትና በዛ ነው ልጅቷ ጎበዝ የሆነችውና ቤት ላይ በቃ ወንድም ደና ነው ማለት ጀመረ እዛ ፒኤስ ቢሲ ወንድም ደና ነው ማለት ጀመረ እሱ መቼም ማረዘው እና ይቅርታ በጣም እሺ እኔ ስራ አላወኩኝ እኔ ዛኔ ከፈርስት ዴት በኋላ ብሎክ ያደረኩሽ እና አብሽቀውኝ ነው ለዚህ ነው ይደፋካ ይሄ ነው በጣም በዚሁ ግን አስተካክኪ አሁንስ ፍቅረኛ አለ ወይ አሁን ላይ ፍቅረኛ የለኝ አሁን ላይ ፍቅረኛ የለኝ የሚያዝናና ነገር የሚያዝናናኝ ያው ከጓደኞቼ ጋር ሆኜ ያው ያሳለፍነውን ጊዜ ወይ ደግሞ እንደዚህ ቁጭ ብለን መተራረብ ያለ አይደለ እርስ በርስ ከጓደኞቼ ጋር መተራረብ በጣም ያስደስተኛል ከዛ በተጨማሪ ደግሞ እንደዚህ በቃ የስላሳለፍነው ነገራቶች ማውራት ምናምን ከጓደኞቼ ጋር በጣም ደስ ይለኛል ሌላ በቃ ይሄ ነው እሺ ባላደረኩት የምትለው ጊዜ ካለ ባላደረኩት የምለው ጊዜ የለም የለም ያሁን ላይ አይመጣልኝ ነገሮች በተለይ ሪግሬት ማድረግ አልወድምና መጸጸት ምናምን አልወድምና ለዛ ነው ብዙ ጊዜ ምስቀው የሆነ ምንም ነገር ይክፋኝም ባይሆነ ነገር የሚምጣ እንትን አለ ግን ያው ትንሽ አሁን ላይ ኖርማል ነው ብያለሁ ግን 5 አመት ዩኒቨርሲቲ መቆየቴ እና በኢንጂነሪንግ መማሬ ዌስቴጅ ኦፍ ታይም ለማለትም ትንሽ ከብደኛል ግን አሪፍ ነው ጥሩ ተምሬበታለሁ ብያስባለሁ መጥፎ ነው ማለት ግን እንዲህ ነኝ እሱ ነገር ላይ ማለት ነው እሺ እሺ እዛው ካንድ ሶስ ካውን አልወጣውምና የተደሰቱበት ጊዜ ኦ የተደሰትኩበት ቀን ከዛ ኦ ካለው መቼም ማረሳትም መቼም ማረሰውም ግራጁዌት ያረኩበት ቀን ኤግዚት ኤግዛም ነበረብኝ ኢቨን እንዴት በቃ ምን አይነት ጊዜ እንደነበረ እኔ እሱ ማስተዋሳል በጣም የለም ሰውነቴ ሁላ እንደዚህ በቃ ጸጉር እስኪቆም ድረስ የተደሰትኩበት ቀን ነው እኔ ተመርቄ ሳልመጣ እዚህ ዝግጅት አዘጋጅቶ ነበርና የጠበቀኝ ዝም ብዬ ቀጥታ እንደመጣሁኝ ወደ ዝግጅቱ ነው የገባው ምን በቃ እዛው ከነንትኑ ነው ያስገቡኝና መቼም ማረሳው ቀን እና ይደገማል ብዬ ማላስበው ያ ቀን ነው በጣም በመጀመሪያ በጣም ነው ሞደ ብላለች እግዚአብሔር ያክብረልኝ ከዛ በመቀጠል የሳቅ ወይም የፈገግታ ምክንያት ምንድነው የፈገግታይ ምክንያት እንግዲህ
ፈገግታ ምክንያት ያው ነገሮችን አለማብሰልሰል መሰለኝ። የሰው ልጅ ነገሮችን የሚያብላላ ወይ ነገር የሚበላ አይነት ሰው ከሆነ ሰላሙን ያጣልና የፈለገ ነገር ሰው ያርግባችሁ ወይ ይፈጠርባችሁ ያን ነገር መርሳት የምትችሉ ከሆነ እና ለሰው ቀና አስተሳሰብ ካላችሁ እኔ እሱ ነው ማለት የምሬ ነው። እዩ ይህን ጥያቄ እኔም በስ ያየ ነው ጠይቀውና ለምን ነው ግን እንዲህ እኔም አባታት ምትወደው እንዲህ ይህንን የመሰለ ውበት ይዘ መች ነው የምታገባው? ዋው ተብለህ ነው ሪስትሽ ኬት ኬት አመጣው ጥያቄ ግን ደና አርገኝ ለቀምኩት ክፋቱ እንግዲህ አላቅ መች እንደም እዚ አላቅ ይፍጥነት የልብ ጓደኛ ማግኘትና ትሆነኛለች ብለ የምትለው ማሰብ ከባድ ነው። ድንገት እንቅፋት መጥቶ እንኳን ዞር ስትለያያት ልጅ ልትወድ ስለምትችል ዛሬ ሁሉ ነገር አታቀም ግን እግዚአብሔር ቢያለቀም ይሆናል ብዬ አስባለሁ። ተመልሶላችኋል ካልተመለሰ ድጋሚ እንግዲህ ባለቀን። እሺ ለወደፊቱ ጉዞ እና አላማ ምንድነው? የወደፊት ጉዞ እንግዲህ እግዚአብሔር ባለው ወደፊት ያው ትልቅ ቦታ ደርሼ ያው ቤተሰቦቼ እናቴ በተለይ በጣም እኔን ለማሳደግና እዚህ ደረጃ አሁን ምንም ነገር ላይ ደርሼ አይደለም ይሄን ነገር ማወራው ግን ያው እሷን የሆነ ቦታ ላይ ባስቀምጣት ሁሌም በቃ አይምሮ የሆነ ነገር ብቻ ሳትሆንብኝ እሷን የሆነ ነገር ላይ አድርጌ ወይ የሆነ ነገር አሳይቻት እንትን ብል ለእሷም እረፍት ነው ብዬ አስባለሁ። እኔ እሱም ብቻ እግዚአብሔርን የምጸልየውም ሁሌም አንተ የሆነ ነገር አድርግልኝና የሆነ ነገር ፍጠርልኝና የሆነ ቦታ እንትን ልበላቸው የሚለው ነገር ሁሌም አይምሮ ላይ ይመላለሳል። ታውቃላችሁ በፋዘርም በምናም ብቻ እንደዚህ አይነት ኬዞች ብዙ አስቤያቸው ያላሳካቸው ነገሮች ስለነበሩ ያ ነገር እንዲደገምብኝ ስለማልፈልግ በጣም እንትን ምለው ነው ማስበው ነው ሁሌም። እሺ እዩ፣ የኛው ጥያቄ ደግሞ አሁን ከቤተሰብ ጋር ነው የምትኖረው ወይስ ራስህን ችለህ ወጥተህ? መሰረታዊ ግን ያ ራሴን ችዬ መውጣት እችላለሁ፣ እንትን ለማለት ሰርቫይቭ አድርጎ ለመኖር እችላለሁ። ግን ቤት ላይ እኔ አሁን ቤት ላይ ካሉት ውስጥ ትልቅ ነኝ ብያቸዋለሁ እና ቤት ውስጥ ደግሞ አንድ ሰው ያስፈልጋል የሆነ እንትን የሚል ሰው ማኔጅ ለማድረግ ምናምን ምናምን ለአንዳንድ ነገሮችም ትልቁ አሲስተራችን እንግዲህ የለችም አሁን በአጋጣሚ ሆኖ ለስራ ሌላ ሀገር ሄዳ ነው ማኔጅ የማድረጉ ኃላፊነት እኔ ላይ ስለሆነ ያለው ያው ቤት ውስጥ ነው የምኖረው። ግን ያው እንትን ማለት እችላለሁ ዝግጁ ነኝ። ግን ያው ለእናቴና ለወንድም ለእህቶቼ ስል ቤት ውስጥ ነኝ። እሺ አሁን ሶሻል ሚዲያ ለአንተ ምን ጠቀመ ምንስ ጎዳ? ሶሻል ሚዲያ እኔ የጎዳኝ ነገር አለ ብዬ አላስብም፣ የጎዳኝ ነገር አለ ብዬ አላስብም። ግን ያው እናንተን የመሳሰለ ቤተሰብ ስለሰጠኝ በጣም ይሄ ደግሞ በምንም ነገር የሚገኝ ነገር አይደለም። ኢቨን እንኳን የአንተ ደስታን እንኳን መካፈል የሚችል ሰው ሀሳብ መግለጽ የምትችለው ሰው ካለ ትልቅ ነገር ነው እና እናንተን የመሳሰለ ቤተሰብ ስለሰጠኝ ጎዳኝ ብዬ አላስብም። እናንተ ጎርታችሁኛል፣ እስኪ መልስ ለእናንተ ልተውላችሁና ጎርተነዋል ብላችሁ የምታስቡ ከሆነ አላቅም፣ ግን ተጎድቻለሁ ብዬ አላስብም። ትጎዳላችሁ እንዴ እናንተ? ጥያቄ ወደ እናንተ ይዙርልኝ። ትልቅ ውለታ አለብኝ የምትለውና ከባድ ጊዜ የምትላቸውን እንዴትስ እንዳለፍካቸው? እኔ በጣም በጣም ትልልቅ ውለታ አለብኝ በጣም እኔ ውለታ አለብኝ የምላቸው ሰዎች አሉ፣ በጣም ብዙ። ዝም ብዬ ሜንሽን ላድርጋቸውና የተወሰኑትን፣ አንደኛ ነገር እናቴ፣ ሁለተኛ አጎቴ። በጣም ለእኔ ሳክሪፋይ አድርገዋል፣ ውበታቸውን አጥተዋል፣ ለእኔ ሲሉ ለፍተዋል፣ ወጥተዋል፣ ገብተዋል። በተለይ ግቢ በመማርበት ሰዓት እንግዲህ ያው ምንም ነገር እንዳይጎልብኝ አድርገው ነውና ያስተማሩኝ። በቃ በህይወት ዘመኔ በሙሉ ሳመሰግናቸውና ውለታቸውን ከፍዬ እንደማልጨርስም ነው ማስበው እነሱን ማለት ነው። እና ጓደኞቼ በጣም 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 በተለይ እንደዚህ በሚያጋጥሙኝ ሀዘኖችም ይሁን ደስታ አካበውኝ፣ በደስታዬም ጊዜ በሀዘኔም ጊዜ በአንዳንድ ነገሮች በሙሉ ከጎኔ ስለማይጠፉ ውለታችሁን እኔ ሳልሆን እኔ ከፍዬ ስለማልጨርሰው እግዚአብሔር ይክፈላችሁ፣ ያ መሻታችሁን ያሳካላችሁ ነው ምለው ጓደኞቼ። ምርቃት ላይም ጎበዝ ነው። እሺ በህይወት ባረገውና ባላረገው ማለፍ የለብኝም የምትለው
ነገር እና እናትን በአንድ ቃል ግለጽ ይላል አከታተለ በህይወቴ ባረገው ብዬ ማሰበው ለእናቴ ለፍታለሽ ግን የሆነ ትልቅ ሱፐርማርኬት ከፍቼላት እሷ ማኔጅ ያደረገች ያንን በቃ ለላይፍ እንድትኖርበት አድርጌ በሰጣት በጣም በጣም በቃ በህይወቴ ማስበው ነገር ከዚህ በኋላ እሷ መንቀሳቀስ መስራት እና አይጠበቅባትምና ያንን ነገር አድርጌ በሰጣት በጣም ደስ ይለኛል አንደኛ ነገር ሌላ እናቴን ባንድ ጋልጽ ብገልጻት አይገልጻትም ከባድ ነው አይገልጻት ግን እናትን ባንድ ቃል መግለጽ ከባድ ነው ግን ያው እናት ሲጀመር እናት ተብሎ ምን ይባላል ከእናት በላይ ምን አለ ምንም የለም እናት ላታለው በቃ እናቴ አለቀ እሺ ይሄ ጥያቄ ተደጋገመና ነው ጅጅር ይያየር አኔ ዳደ ከይት እንደመጣው ጥያቄ እየፈራው ነው እሺ ጥያቄውን መልሶታል ፍቅረኛ አለው ይላል የለኝም ብሎ መልሷል ግን ደግሞ ከሌለ ፍቅረኛ ምን አይነት ሴት ብትሆን ደስ ይልሃል ምን አይነት ሴት ይመቻል እዩ ምን አይነት ሴት ይመቻል ምናምን የሚለው ፈራሃ እግዚአብሔር ካለው አንድ ሰው ሁሉንም ነገር እንትም ማለት ይችላል ፈራሃ እግዚአብሔር ብቻ አንድ ሰው ካለው ፈጣሪ ምን ይለኛል የሚለው ነገር ስለሚያስብ ክፋትም ተንኮልም ምንም ነገር አያስብምና ፈራሃ እግዚአብሔር ከምንም በላይ ማለት ነው የሚያስደስት ነገር ምንድነው በጣም የሚያስደስተኝ ምን መሰላችሁ የሆነ ሰው የሆነ ነገር ፈልጎ ለዛ ሰውዬ ሳደርግለት ከምንም በላይ በጣም ደስ ይለኛል ወይ የሆነ ሰው የሆነ ነገር እንፈልጎ ያንን ነገር ሲያሳካው ሳየው በጣም ከመጠን በላይ ደስ ይለኛል በጣም ማለት ሰው ደስታ የሚያስደስት የሰው ደስታ በጣም በቃ ይለኝ ከዛ በላይ ምን አለ እናንተ ሰውን መልክተኛ የሆነ ሰው ተቸግሮ የሆነ ነገር ሲያደርግ ምን አይነት ስሜት ነው የሚሰማችሁ እንደዛ አይነት ስሜት ነው ያለኝ እኔ ማለት ነው እሺ ይሄኛው ጥያቄ ትንሽ የሚያዝናና ነገር አለው ደብሮኛል እስቲ ፕሌን ግዛልኝ የኔ አማላይ እዩ ፕሌን አው በዚሁ የምር ይሄን ጥያቄ እንኳን አመጣው አሁን በጣም ብዙ ሰዎች በጣም የባላብት ልጅ መስላቸዋለሁ እንደዚህ በቃ ብዙ ጊዜ ስስቅ ሲያዩኝ ወይ ደሞ በቃ እንደዚህ ሲመለከቱኝ መንገድ ላይ ምናም ያብታም ልጅ ግን አይደለም ያብታም ልጅ መስላቸዋለሁ ግን አይደለም እኔ በህይወቴ ምን አይነት አመለካከት አለኝ መሰላችሁ የፈለገ በቃ ምንም አይኖራችሁ ግን ራሳችሁን ተጠብቃችሁ ፏብላችሁ እንትን ካላችሁ በቃ ሀብታም ልጅ እንዳልመስልሽ አይደለም ግን ያው የፕሌን ካልሽኝ አጠራቀሜ ይገዛልሻለሁ ቃል ገብቶልሻል አጠራቀሜ ቀጣይ አውሪ እሺ ይሄኛውን ጥያቄ አሁን ደሞ የሆነ ሰው የዋል ያሰለው የሚችለው ነገር ምንድነው ኢኔ ሴንስ የዋህ ማለት ቀን ማለት ነው በእኔ አመለካከት የዋህ ማለት ቀን ማለት ነው ለሰዎች ቀን የሚያስብ ለምትፈልጉት ነገር ሰፖርት የሚያደርጋችሁ ሰው የዋህ ነው ለኔ ቀን ሰው ማለት ነው ቀን ሰው ደግሞ ያው ለእናንተ መጥፎ ነገር የማያስብ የሆነ ነገር ለማድረግ ስትፈልጉ ያን ነገር ሰፖርት የሚያደርጋችሁ ምናን ባስተሳሰብም የሆነ ነገር ስታስቡ እንደዚህ ብታደርግ ብሎ የሚላችሁ ሰው በጣም ቀን ሰው ነው ባይዘው እንደዚህ አይነት ሰው ምን አይነት ሰው መሰላችሁ መሞት እንዳለ የሚያስብ ሰው ነው በነገራችን ላይ መሞት እንዳለ ስታስቡ ብዙ ነገሮችን ይሄ የክፉ መንፈስ ከሰውነታችሁ ውስጥ ይወጣል በተለያየ አይነት መንገድ ማለት ነው አሁን ለምሳሌ እናንተ ዛሬ የሆነ ሰው የሆነ ደረጃ ላይ እንዲደርስ የሆነ ነገር እናንተ አድርጋችሁለት መንገዱ ልትከፍቱለት ትችላላችሁ ግን ያንን ነገር እናንተ ወይ ከኔ በልጦ ይገኛል ብሎ በማሰብ ወይ በተለያየ መንገዶች ያንን ነገር ባለማድረጋችሁና ያ ሰውዬ የሚፈልግበት ደረጃ ባለማድረሳችሁ ብዙ ነገሮችን ታበላሻላችሁና መሞታችንን ስናስብ ሁሉን ነገር ጥለን እንደምንሄድ ስናስብ ለሰዎች ቀና እንሆናለን የሚል አስተሳሰብ አለኝና ሁሉም ሰው ቢያስበው ብዬ አስባለሁ ጥለን እንደምንሄድ ቀመሬ ሰራንበት ብዙ ነገር ያረግንባቸውን ነገሮች ነገ ከነገ ወዲያ ቢሊየነር ብንሆን ምን ብንሆን በምንም ደረጃ ጥለን እንደምንሄድ ስናስብ ለሰዎች መልካም እንሆናለን ብዬ አስባለሁና ሁሌም መሞቴን አስባለሁ ንግግር ላይ እንግዲህ እንደምታዩት ነው ያርጎ በደንብ ነው የሚተነተንላችሁና ጥያቄም እንዳያስነሳ አርጎ ነው ሁሉ ነገር የሚገልጸው እና አዩ 50 ሺህ ስለገባ እንኳን ደስ አለ በድጋሚ እኔ ደግሞ ጥያቄውን ጭ በማቅረብ
እንግዲህ ለመጀመሪያ ጊዜ በዩ ቤት የመጣው ኤሎ አስጨናቂ ጥያቄዎቹ ይህንን ይመስል ነበር። ማለት ጥያቄያችሁን ምናልባት ዘልየው አዲስ ነገር ሆኖ ዘልየው ካለፍኩባችሁ እንግዲህ ይቅርታ። እኔ የታየኝን ያልተደጋገመውን ከዛ መሀል መርጬ ነበር የኛውን የጠየኩትና ይህንን ይመስላሉ። ምናልባት የሚጨምረው ነገር ካለ እንግዲህ እንደ መድረክ መሪ ሆኜ እድሉን ልስጠውና ማመስገንም ያለበት አካል ካለ እንደ አጋጣሚ ከካሜራማኑ ጀምረ። እንግዲህ ያው በጣም በጣም ማመስገን የምፈልጋቸው ሰዎች አሉ። ያው በጣም ብዙ ሰዎች አሉ። ሁሉንም ጠቅሼ መጨረስ አልችልም። ግን ኤሎዬ በጣም ጥያቄዎችን አሰበ እንትን በማለት በጣም ከልቤ አመሰግናለሁ። በነገራችን ላይ ኤሎ እግዚአብሔር ምስክሬ ነው፣ ከልቤ ነው የምላችሁ። ለሰው ልጅ ቀና የሚያስብ ሰው እና የእናንተ ማድረግ የሚያስደስተው ሰው ነው። በጣም በጣም ማለት ነው። እና ሁሌም ስለ ኤሎ ውለታ እኔ እንጃ ጠቅሼ እንትን አልልም። እግዚአብሔርን የምሬ ነው። እና በጣም ለእኔ ልቤ ላይ ትልቅ ቦታ አላቸው ከምላቸው ሰዎች ውስጥ ኤሎ፣ ዊንግም አለች እንግዲህ ዊና ወንድሜ ጓደኛዬ፣ እንግዲህ ብዙ ነገሮችን እንግዲህ ያስብልኛል፣ እንደዚህ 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 ነገሮች ይለኛል። ዊና ወንድሜ በጣም በጣም አመሰግናለሁ፣ ሁለታችሁ ማካፈልም ሁላችን ካሜራማኑንም በጣም በጣም ከልብ አመሰግናለሁ። አብርሽዬ ስለመጣ በጣም አመሰግናለሁ፣ ሁላችሁንም አመሰግናለሁ። 50,000 በመግባታችን ያው እንግዲህ በጣም ብዙዎቻችሁም የደወላችሁም እንኳን ደስ አለ ስትሉኝ ነበራችሁ። እናንተንም በጣም በጣም ማመስገን እፈልጋለሁ። እናንተ ደስታ የኛ ደስታ ነው ብላችሁ ስላላችሁ አንዳንድ ነገሮችን በሚያስፈልገኝ ሰዓት ሰፖርት ስለምታደርጉኝ ከልቤ አመሰግናለሁ። እወዳቸዋለሁ፣ ክበሩልኝ። ቻው። አይበቃም?